ክቡራን የያሬድ ቲዩብ ቤተሰቦች እንደምን ሰነበታችሁ? እንደምን አላችሁ? በተለያየ ጊዜ የተለያየ ነገር ዘን እንቀርባለን። እንደተለመደው ቻናላችን ሁለገብ ነው። ብዙ ነገሮችን ለእናንተ እየፈለገ ይዞ ይቀርባል። ዛሬ ደግሞ የተለያዩ እንስሳትን ስምና ድምጽ እናስተዋውቃችኋለን። በተለይ በአማርኛ የተሰሩ እንስሳት ስምና ድምጽ ማግኘት ብዙም የተለመደ ስላልሆነ በቀጣይም በርካታ ነገር እንሰራለን። ለአሁኑ ግን የእንስሳቱን ስምና ድምጻቸውን እናስተዋውቃችኋለን። በቀጥታ ወደዛ እንለፍ። እናንተ ሰብስክራይብ እያደረጋችሁ ቆዩ። ባይ ዝሆን በእንግሊዘኛው ኤሌፋንት የምንለው ከዱር እንስሳዎች ሁሉ ትልቁ እንስሳ ነው። ዝሆን ድምጹን ስሙት። ዝሆን አንበሳ ወይም በእንግሊዘኛው ላዮን የምንለው ነው። የዱር እንስሳዎች ሁሉ ንጉስ ነው። ድምጹ ደግሞ እንደሚከተለው አድምጡት። አንበሳ ቀጭኔ በእንግሊዘኛው ጅራፍ የምንለው ነው። ረጅሙ እንስሳ ነው። እስኪ ድምጹን ደግሞ እንየው። ቀጭኔ ነብር ወይም በእንግሊዘኛው ታይገር ይባላል። ከድመት ዝርያዎች አንዱ ነው። ድምጹን እንስማ። ነብር ቀበሮ ወይም በእንግሊዘኛው ፎክስ ምንላት ነው። የተለያየ አይነት ቀበሮ አለ። እስኪ ድምጿን እንስማ። ቀበሮ ይሄ ደግሞ አውራሪስ ምንለው ወይም ራሂኖ ምንለው ነው። ድምጹን ደግሞ እንደሚከተለው እንሰማዋለን። አውራሪስ